የአራት ኪሎን ተስፋ የሚወስኑት የመጨረሻዎቹ ሰዓታት። የዶላር ዋጋ ሊጨምር ነው ተብሏል። ዶላር ያላቸው ሰዎች ወደ ባንክ ለመመለስ እየተሯሯጡ መሆናቸው ተሰምቷል። ዝርዝሩን በመረጃ ቅኝታችን ትሰማላችሁ። ከዚህ ውጪ ኢትዮጵያ የሞቃዲሾ መሪዎችን እንቅስቃሴ እየተከታተልኩ ነው ብላለች። ትላንት ከወደ አራት ኪሎ የወጣው መግለጫ ሶማሊያን ያስደነገጠም ሆኗል። ሌላኛው የቅኝታችን አካል ነው። ሌሎች ወቅታዊ ጉዳዮችና የመገናኛ ብዙሃን አጀንዳዎችም መረጃችን ቅኝትና ትኩረቶች ናቸው። ጤና ይስጥልን የተወደዳችሁ የሸገር ታይምስ ቤተሰቦች፣ ዕለታዊ የመረጃ ቅኝታችን እንሆ ተጀመረ። በመግቢያችን ላይ የሰማችኋቸውን የቅኝት አበይት ነጥቦቻችን ነበሩ። ዝርዝር መረጃዎቹን እንደሚከተለው ተዘጋጅቷል። እንደተለመደው እየሰማችሁን አብራችሁን ቆዩ ብለናል። ወደ ቀዳሚው ጉዳያችን እናምራችሁ። የአራት ኪሎን ተስፋ የሚወስኑት የመጨረሻዎቹ ሰዓታት። የዶላር ዋጋም ሊጨምር ነው ተብሏል። ዶላር ያላቸው ሰዎች ወደ ባንክ ለመመለስ እየተሯሯጡ መሆናቸው ተሰምቷል። ዝርዝር መረጃውን እንደሚከተለው እናገራችሁ። የዓለም አቀፉ ገንዘብ ተቋም በመጪው ሳምንት አንድ ጥብቅ ቀጠሮን ይዟል። የአብይ አህመድ መንግስት ለአምስት ዓመታት ያደረገውን ድርድር ወይ በእሽታ አሊያም በቀጠለበት እምቢታ ያጠናቀቃል ተብሎ ይጠበቃል። የዓለም አቀፉ የገንዘብ ድርጅት ስራ አስፈጻሚ ቦርድ በኢትዮጵያ የብድር አቅርቦት አዲስ ፕሮግራም ጥያቄን ተከትሎ በሚቀጥለው ሳምንት ሊሰበሰብ መሆኑን ጉዳዩን የሚያውቁት ሰዎች ናቸው ይፋ ያደረጉት። ይህ የተራዘመ የብድር አመቻች ኮሚቴ መደበኛ ስብሰባ በፈረንጆቹ የፊታችን ሐምሌ 29 ቀጠሮ ተይዞለታል ያሉት የመረጃ ምንጮቹ፣ መረጃው በግል ስለሆነና አጀንዳው ሊቀየር ስለሚችል ማንነታቸው እንዳይገለጽ ጠይቋል። የመረጃ አፈትላኪዎቹ ይናገራሉ፣ መርሃ ግብሩ ያልተለመደ ነው፣ ምክንያቱም የዋሽንግተን ዲሲው አበዳሪ ተቋም አሁን ለኢትዮጵያ ጥያቄ በታችኛው አደረጃጀት ወይም ስታፍ ሌቭል ደረጃ ስለመስማማቱ ይፋ ያደረገው መረጃ የለም። ይህ አመቻች ኮሚቴ ብዙውን ጊዜ ዋናውና ከአይኤምኤፍ ስራ አስፈጻሚ ቦርድ ቀደም ብሎ ስለሚጠየቅ የብድር አቅርቦት ደጅ ጥናት ድምፅ የሚሰጥ ስብስብ ነው። የአይኤምኤፍ ቃል አቀባይ ስለ ቦርዱ ስብሰባ የሚሆን የብድር አቅርቦት አመቻች ኮሚቴው ውሳኔ በግልጽ ባይናገሩም ከኢትዮጵያ መንግስት ባለስልጣናት ጋር በቅርበት እየሰራንበት ነው ሲሉ መልሷል። ይህን ለማጣራት ወደ ኢትዮጵያ የገንዘብ ሚኒስትር አህመድ ሽዴና ምክትላቸው ዶክተር ኢዮብ ተካልኝ ደውያለሁ። አጭር የጽሁፍ መልእክትም ልክ ያለው ያለው የሬውተርስ ሹማምንቱ ግን ምላሽ አልሰጡኝም ብሏል። ብሉምበርግ ባለፈው ሳምንት የሁለትዮሽ አበዳሪ ወይም ባይላተራል ክሬዲተርስ ለአፍሪካ ቀንዷ ግዙፍ ሀገር ኢትዮጵያ ብድር ለማቅረብ ዋስትና ወይም ማረጋገጫ መስጠታቸውን ዘግቦ ነበር። ይህ የፋይናንስ ዋስትና እንደ ቻይና እንዲሁም ፓሪስ ክለብ ያሉ አበዳሪዎች በአይኤምኤፍ የብድር አቅርቦት ፕሮግራም መሰረት ለብድር ጠያቂዎቹ ሀገራት ድጋፍ ለማድረግ ዋስትና ሲሰጡ የሚያረጋግጥ ነው። የአይኤምኤፍ 190 አባል ሀገራትና ዋና ስራ አስፈጻሚዋ ክሪስቲና ጆርጂዮቫ የሚወክሉት የስራ አስፈጻሚው ቦርድ አባላት ቁጥር 24 ነው። የአይኤምኤፍ ዌብሳይት እንደሚያሳየው ከሆነ ይህ ቦርድ በመጪው ሳምንት ስብሰባ የሚቀመጠው ለግብጽ፣ ሳውዲ አረቢያና ዚምባብዌ ጉዳይ እንጂ ለኢትዮጵያ የአመታት ጥያቄ ምላሽ ለመስጠት አይደለም። ያም ሆኖ ቦርዱ የተንጠለጠለ ጉዳይ ካለበት የክረምቱ አጋማሽ እረፍት ከመድረሱ በፊት በፍጥነት ለመጨረስ ሲሯሯጥ ይታያል። እናም የኢትዮጵያን የአመታት ጥያቄ ለመመለስ የቀረው ጊዜ የነሐሴ ወር የመጀመሪያ ሁለት ሳምንት ብቻ ናቸው። አይኤምኤፍ ለኢትዮጵያ የችግር ደራሽ ድጋፍ የሚያቀርበውን ብድር ለመስጠት የቡድን 20 አባል ሀገራትን የጋራ ማዕቀፍ ስልቶችን የግዴታ ማጤን ይጠበቅበታል። ይህ ማለት ከባለስልጣናት የግልና ኮሜርሻል አበዳሪዎች ጋር የተቀናጀ ውይይትን ማካሄድ የሚጠይቅ ነው። ከዚህ ቀደም የአንድ ቢሊየን ዩሮ ቦንድ ግዢ ስምምነት ከተፋረሰ በኋላ የኢትዮጵያ መንግስት ከውጭ የግል አበዳሪዎች ጋር የግዴታ መደራደርም ይጠበቅበታል። ጠቅላይ ሚኒስትር አብይ አህመድ ከሳምንታት በፊት በነበራቸው የፓርላማ ንግግር ከዓለም ባንክና አይኤምኤፍ ጋር ለመጪዎቹ ዓመታት የ10 ቢሊዮን ዶላር ድጋፍ እንደሚደረግላቸውም ጠቁመው ነበር። ከዚህ ጋር በተያያዘ የኢትዮጵያ የብር የውጭ ምንዛሬ ተመን የመዳከሙ ወይም ዲቫሉዌሽንና ሌላ አማራጭ እርምጃ የመወሰዱ ነገር በእጅጉ መቃረቡን ዋዜማም ከተለያዩ ምንጮቼ ተረድቻለሁ ስትል ዘግባለች። በተለይ ከሰሞኑ በዶላር የሚከፈላቸው የተለያዩ የዲፕሎማሲ ተቋማትና መንግስት ያልሆኑ ድርጅት ሰራተኞች በእጃቸው ያለውን የውጭ ምንዛሬ ወደ ባንክ ለመመለስ ሩጫ ላይ መሆናቸውን ተስተውሏል። ይህም የሆነው መንግስት የብርን የውጭ ምንዛሬ ተመን የሚያስተካክል ከሆነ የተለያዩ ህጋዊ እርምጃዎች ሊከሰቱ ይችላሉ
የሚል ስጋት በመፈጠሩ እንደሆነ ግምታቸውን የሰጡ እንደዛው ዘገባው አክሏል። የዓለም አቀፉ የገንዘብ ተቋም ቦርድ የፊታችን ሰኞ ስለ ኢትዮጵያ በሚሰጥ ብድር ላይ ይወያያል መባሉም ግምቶችን አጠናክሯል። ሎትሮ አይኤምኤፍ ለሀገራት ብድርን በቦርዱ ከማጸደቁ በፊት በታችኛው አደረጃጀት ወይም ስታፍ ሌቭል ጉዳዩን ይፋ አድርጎ ነው ወደ ቦርድ ማጽደቅ የሚሄደው። በኢትዮጵያ ጉዳይ ስለ ሰኞ የተቀጠረው የአይኤምኤፍ የቦርድ ስብሰባ ግን ከቅድመ ተከተል አንጻር ያልተለመደ ነው። ስለ ብር የውጭ ምንዛሬ ተመን መጻኢ ዕድል ምን ተሰምቷል? የጠቅላይ ሚኒስትር አብይ አህመድ መንግስት ገና ከጅምሩ የውጭ ምንዛሬ ተመንን ማዳከም ለውጭ ንግድ ማበብ ያግዛል በሚል መርህ የፋይናንስም ሆነ ሌሎች ዘርፎችን ለውጭ ገበያ በመክፈት የሚያምኑ መሆናቸውን በተግባር አሳይቷል። ገና አስተዳደራቸው 2 ዓመት ሳይሞላው ነበር የብር የውጭ ምንዛሬ ተመን በፍጥነት እየተዳከመ እሳቸው ሲመጡ 27 ብር የነበረው የአንድ አሜሪካ ዶላር ዋጋ 57 ብር የደረሰው። በወቅቱ የአንደኛው የአገር በቀል የኢኮኖሚ ማሻሻያ ትግበራ ላይ በነበረበትና ከና ኤምኤፍ እስከ 10 ቢሊዮን ዶላር ብድር ይጠየቅ ስለነበር ነገሮች ሁሉ ተፋጥነው ነበር። ሆኖም የህዳሴ ግድብ ፖለቲካ በጣም ተካረረ፣ የሰሜኑ ጦርነት ተነሳ። ስለዚህም በአሜሪካ ፊት አውራሪነት ኢትዮጵያ ከዓለም አቀፉ የገንዘብ ተቋም ልታገኝ የነበረው ብድር ተስተጓጉሎ ቆየ። ከፕሪቶሪያው የሰላም ስምምነት በኋላ እንደገና በተጀመረው የኢትዮጵያ መንግስትና የና አይኤምኤፍ ድርድር በርካታ ሂደቶች ውስጥ አሳልፎ ዛሬ ላይ ደርሷል። ጠቅላይ ሚኒስትር አብይ ከቀናት በፊት በህዝብ ተወካዮች ምክር ቤት ቀርበው ከነዚህ ተቋማት ጋር ስምምነቱ ሲያልቅ 10.5 ቢሊዮን የአሜሪካ ዶላር ኢትዮጵያ ታገኛለች ማለታቸውም ይታወሳል። ስለ ጉዳዩ ቅርበት ያላቸው የመረጃ ምንጮች ኢትዮጵያ ድርድሩን በስምምነት ብትቋጭ ራሱ ግፋ ቢል ከ6-7 ቢሊዮን ዶላር ብታገኝ ነው ይላሉ። የኢትዮጵያ መንግስት የታክስ የባንክ ስራ አዋጅን መንግስት ከብሔራዊ ባንክ ገንዘብ የሚያገኝባቸው ሁኔታዎች እንዲገደቡ እንዲሁም ብሔራዊ ባንክ በወለድ ተመን ምጣኔ የሚመራ ባንክ ማድረግን ጨምሮ በዓለም አቀፍ የገንዘብ ተቋማት የሚቀርቡ በርካታ ቅድመ ሁኔታዎችን አሟልቷል፣ እያሟላም ነው። አሁን ላይም ቀረ የሚባል ነገር ቢኖር የብር የውጭ ምንዛሬ ተመን ጉዳይ ብቻ ነው። ዋዜማ ሰማሁት እንዳለችውም ከሆነ የአብይ አስተዳደር ብድሩን ለማግኘት በሚዳከምበት ምጣኔ ላይ እንጂ በብር የውጭ ምንዛሬ ተመን መዳከም ላይ ከስምምነት ከደረሰ ሰንበት በት ብሏል። መጀመሪያ ላይ የአይኤምኤፍ ፍላጎት የኢትዮጵያን ብር የውጭ ምንዛሬ በገበያ እንዲወሰን ነበር። ይህ የኢትዮጵያ መንግስት በፍጥነት የሚተገብረው እንዳልሆነ በግልጽ ማስቀመጡም ይታወሳል። ቀጥሎም የብር የውጭ ምንዛሬ ተመን እስከ 90% እንዲዳከም የዓለም አቀፍ የገንዘብ ተቋማት ፍላጎትም ነበር። አሁን ላይ ግን ከበርካታ ድርድሮች በኋላ የኢትዮጵያ መንግስት የብር የውጭ ምንዛሬ ተመንን ከ15-20% ሊያዳክም፣ በተጨማሪም በየጥቂት ጊዜው ብር ለማዳከም መስማማቱን ጉዳዩን እናውቃለን ያሉ ምንጮች መናገራቸውንም ዘገባው አክሏል። ይህ እጅግ በጥቂት ጊዜ የሚፈጸም መሆኑን ነው መረዳትም የሚቻለው። ለብር መዳከም ስጋት የነበሩ ነገሮች የብር የውጭ ምንዛሬ ተመን መዳከሙ እንደ ኢትዮጵያ ላሉ ዋና ዋና ምርቶች ከውጭ ገዝቶ ለሚያስገባ ሀገር ከባድ የዋጋ ንረትን ማምጣቱ አይቀሬ ነው። ነገር ግን እነዚህ ሀገራት ለኢኮኖሚ ተሃድሶ እንዲህ አይነት ቅድመ ሁኔታዎችን መታለፍ አለባቸው ብሎ በማመን ይተገብሩታል። ኢትዮጵያ በድርድሮቹ ወቅት አሳሳቢው ነገር የብር የውጭ ምንዛሬ ተመን ሲዳከም የመንግስት የልማት ድርጅቶች የዕዳ መጠን በእጅጉ የሚጨምር መሆኑንና የነ ንግድ ባንክና መሰል የልማት ድርጅቶች ሀብት በዶላር ሲተመን በእጅጉ የሚጎዳ በመሆኑ ነው። ለዚህም ይመስላል መንግስት በቅርቡ የኢትዮጵያ ንግድ ባንክ ካፒታል በ650 ሚሊዮን የአሜሪካ ዶላር ለማሳደግና የመንግስት የልማት ድርጅቶች ያለባቸውን 9 ቢሊዮን ብር ዕዳ ገንዘብ ሚኒስቴር እንዲወርሰው ያደረገው። የብር የውጭ ምንዛሬ ማዳከም የውጭ ንግድን ያሳድጋል ወይ? ሌላኛው ጥያቄ ነው። ሀገራት ምርቶቻቸውን ከሚሸጡላቸው ሀገራት የዋጋ ንረት የሚበልጥ ከሆነ መገባቢያ ገንዘባቸው ጠንክሯል፣ የውጭ ንግድ ቸውን እንዲያድግም የገንዘባቸውን የምንዛሬ ተመን ማዳከም አለባቸው ሲባል ይሰማል። ኢትዮጵያ ውስጥ በ2003ና በ2010 ዓ ም የብር የውጭ ምንዛሬ ተመን ሲዳከም ተመሳሳይ አመንኪዎች ቀርበዋል። ሆኖም የኢትዮጵያ የውጭ ንግድ የብር የውጭ ምንዛሬ ተመን በመዳከሙ ሳቢያ አድጎ እንደማያውቅ በነዛ ጊዜያት በኢትዮጵያ ብሔራዊ ባንክ ይሰሩ የነበሩና ለጉዳዩ ቅርበት ያላቸው ሙያተኞች መጠቆማቸውን ዋዜማ ዘግባለች። ከ2 ዓመት በፊት የኢትዮጵያ የውጭ ንግድ
ንግድ ገቢ 4 ቢሊዮን የአሜሪካ ዶላርን ሲሻገር ጠቅላይ ሚኒስትር አብይ አህመድ የብር ምንዛሬን ካልተገባ ጠንካሬው ስለወረደ ነው የ1 ቢሊዮን ዶላር ተጨማሪ ገቢ ከውጭ ንግድ አግኝተናል ብለውም ነበር። የመጣኔ ሀብት ባለሙያዎች ግን ወቅቱ የሩሲያና የዩክሬን ጦርነትን ምክንያት ጨምሮ የቡናን ዋጋ ጨምሮ የግብርና ምርቶች ዋጋ ባለም አቀፍ ደረጃ ተወዶ ነበር። ኢትዮጵያም የዚህ ድል ተጠቃሚ ሆና እንጂ ብሯን ማርከሱ አይደለም ገበያውንም ያሳድግላታል ይላሉ። ከዚህ በመነሳትም የብር የውጭ ምንዛሬ ተመን የውጭ ንግድን ከማሳደግ ይልቅ ለኢትዮጵያ ገቢ ምርትን በማስወደድ የዋጋ ንረት ማምጣቱም ይበሳል። በርግጥ የረከሰ ገንዘብ አምራች ለሆኑ ሀገራት ጥሩ የሆነ ወጪ ንግድ ተወዳዳሪነትን አስገኝቷል። እንደ ኢትዮጵያ ያሉ ነዳጅን በ4 ቢሊዮን ዶላር አስገብተው ቡናን በ1 ቢሊዮን ዶላር ለሚሸጡ ሀገራት ግን የመገበያቸው ገንዘብ የምንዛሬ ተመን መዳከም ውጤቱን ወደ ዋጋ ንረት እንደሚያደላ ያለፉት ጥቂት አመታትም ምስክሮች ናቸው። የሸገር ታይምስ ነው። የለቱ መረጃ ቀኝቶቻችን እንደቀጠሉ ናቸው። አብራችሁን ቆዩ። ኢትዮጵያ የሞቃዲሾ መሪዎችን ከሰቃሴን እየተከታተልኩ ነው ብላለች። ኢትዮጵያ በውጭ ጉዳይ በኩል በወጣው መግለጫ ኢትዮጵያ የሶማሊያ መንግስት የሚያወጣቸውን ጠባጫሪ መግለጫዎች እየተከታተልኩ ነው ብላለች። የሶማሊያ መንግስት ኢትዮጵያን በተመለከተ የሚያወጣቸውን ተደጋጋሚ ጠባጫሪ መግለጫዎች እየተከታተልናቸው መሆኑን የኢትዮጵያ የውጭ ጉዳይ ሚኒስቴር በይፋ ድረገጹ ያወጣ ጣውን ዘገባ ያሳያል። በኢትዮጵያና ሶማሊያ መካከል አለመግባባት የተፈጠረው የኢትዮጵያው ጠቅላይ ሚኒስትር አብይ አህመድና ሶማሊያ የራሷ ሉዓላዊ ግዛት አድርጋ የምትታያት ሶማሊላንድ ፕሬዝዳንት ሙሴ ቢሂ አብዲ ባለፈው ታህሳስ ወር መጨረሻ የወደብ ስምምነት መፈራረማቸውን ተከትሎ ነው። የውጭ ጉዳይ ሚኒስቴሩ ኢትዮጵያ የሶማሌ መንግስት ከመያቀርበው መሰረተ ቢስ ክስ በተቃራኒ ለወንድም የሶማሌ ህዝብ ሰላምና መረጋጋት ከሶስት አስርት አመታት በላይ ዋጋ ከፍላለሽ ብሏል። ኢትዮጵያ በሶማሊያ የመንግስት ባለስልጣናት በሚሰጡት መሰረተ ቢስና ኃላፊነት በማይሰማቸው መግለጫዎች ኢትዮጵያ ሶማሊያን በመገንባት ያላትን ሚና ለመካድ መምከራቸው ቅር እንዳሰኛትም ሚኒስቴሩ ገልጿል። ሶማሊያ ጠባጫሪ መግለጫዎችን ብትሰጥም ኢትዮጵያ ለሁለቱም ህዝቦች ጥቅም ስትል ንግግርን መርጣለችም ነው ያለው ሚኒስቴሩ። ሶማሊያ የወደብ ስምምነቱ ዓለም አቀፍ ህግና ሉዓላዊነትን እንደሚጥስ በመግለጽም ነበር ስምምነቱን የተቃወመችው። በስምምነቱ መሰረት ኢትዮጵያ ለሶማሌላንድ የሀገር ውቅና እንድትሰጥ በምላሹ ኢትዮጵያ በኤደን ባህረ ሰላጤ 20 ኪሎ ሜትር የሚረዝም የባህር ጠረፍ ለ50 ዓመታት በሚቆይ የሊዝ ኪራይ ለንግድና ለባህር ኃይል ሰፈር እንድትጠቀም ያስችላል ተብሎ ነበር። የሶማሊያው ፕሬዚዳንት ሐሰን ሼህ መሐመድ ኢትዮጵያ ስምምነቱን ካልሰረዘች ንግግር እንደማያደርጉ ሲናገሩም ተደምጠው ነበር። ኢትዮጵያ ከሶማሌላንድ ጋር የወደብ ስምምነት የተፈራረመችው ጠቅላይ ሚኒስትር አብይ የቀይ ባህር ጉዳይ ለኢትዮጵያ የህልውና ጉዳይ መሆኑንና የቀይ ባህር ተጋሪ ሀገራትም ይህንን እንዲያስቡበት ከገለጹ በኋላ ነበር። የመረጃ ቀኝታችን የመጨረሻ ክፍል ላይ ደርሰናል። ወደ ውጭ ጉዳይ እናምራችሁ። የእስራኤል ባለስልጣናት ጦርነት እንዲቆም የጠየቁ የአሜሪካ ምክትል ፕሬዚዳንትን ተቃወሙ። የአሜሪካ ምክትል ፕሬዚዳንትና የዲሞክራቲክ ፕሬዚዳንት እጩ ይሆናሉ የሚል ከፍተኛ ግምት የተሰጣቸው ካሜላ ሃሪስ በጋዛ ያለው ጦርነት ማብቂያ ሆኖ ማለታቸውን ተከትሎ ከእስራኤል ባለስልጣናት ትችት አጋጥሟቸዋል። ሃሪስ በአሜሪካ ጉብኝት እያደረጉ ካሉት የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ጋር ስብሰባ ካደረጉ በኋላ በሰጡት ጋዜጣዊ መግለጫ ኔታንያሁ ከሐማስ ጋር በመስማማት ጦርነቱን እንዲያቆሙ ከተለያዩ ወገኖች ጫና እየተደረገባቸው መሆኑን አንጸባርቋል። ስምምነት ላይ ለመድረስ የሚያስችሉ ተስፋ ሰጪ እንቅስቃሴዎች አሉ፣ ግጭት ማቆሚያ ጊዜው አሁን እንደሆነ ለኔታንያሁ ነግሬዋለሁ ብለዋል ሃሪስ። ሐማስ የሃሪስን ንግግር በአሜሪካና በእስራኤል መካከል ክፍተት እንዳለ አድርጎ እንዳይረዳውና ድርድሩን እንዳያርቀው ተስፋ እንዳላቸው አንድ የእስራኤል ባለስልጣን ለሬውተርስ ተናግረዋል። ፕሬዚዳንት ጆ ባይደንና የቀድሞ የአሜሪካ ፕሬዚዳንትና የሪፐብሊካን እጩ ፕሬዚዳንት ዶናልድ ትራምፕ ባለፈው ጥቅምት ወር ሐማስ እስራኤል ላይ በሰነዘረው ጥቃት ምክንያት የተቀሰቀሰው ጦርነት በአስቸኳይ እንዲቆም ጥሪ በማቅረብ ላይ ናቸው። ኔታንያሁም በዛሬው ዕለት ከትራምፕ ጋር ይገናኛሉ ተብሏል። የኔታንያሁ የቀኝ ዘመም ጥምረት ፓርቲ ዋነኛ ደጋፊ የሆኑት የእስራኤል የፋይናንስ ሚኒስቴር ባዜልኤል ስሞትሪች፣ የብሔራዊ ደህንነት ሚኒስትር ኢታማጆር ቤን ጋቪር የሃሪስን ንግግርም አውግዘዋል።
አውግዟል። ከሐማስ ጋር ተደራድረው ግጭት እንዲቆምና ታጋጆቹ የሚለቀቁበት ሁኔታ እንዲፈጠር በኔታንያሁ ላይ ጫና ከሚያሳድሩት ባይደን ይልቅ የሃሪስ ንግግር ጠንከር ያለም ነው ተብሏል። ባይደን ከምርጫው ድርድር ራሳቸውን ማግለላቸውን ተከትሎ የበርካታ ዲሞክራቶች ድጋፍን ያገኙት ሃሪስ የዲሞክራት እጩ ፕሬዝዳንት ይሆናሉ ሚል ከፍተኛ ግምትንም አግኝቷል። የተወደዳችሁ አድማጭ ተመልካቾቻችን ለሰዓቱ ያዝናቸው መረጃዎች እነዚህን ይመስሉ ነበር። ቸር ጊዜ ተመኘን። ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።